የአለርት ትሬኒንግ ሴንተር የተመሰረተው በ1965 በፈረንጆች አቆጣጠር በነ አና ሮስ ነው። የማሰልጠኛ ተቋሙ ከመመስረቱ በፊት ስለ ስጋ ደዌ ሕክምና አሰጣጥ መመሪያ ወጣ። ያንን መመሪያ አንድ ቡክሌት ተጻፈ እና ያ ቡክሌት እንዳጋጣሚ በአንዱ የአፍሪካ መሪ እጅ ይገባል። ያንን ያውና ለቀዳማዊ ኃይለ ሥላሴ የስጋ ደዌ ሕክምና ማስተማሪያና መስጫ ጥሩ ተቋም ስላላችሁ የኛን ሰዎች የኛን ሐኪሞች ለምን ልከን እዚያ እናስተምርም በሚል ይሄ የማሰልጠኛው ተቋም እንዲከፈት ተደረገ እና ከአፍሪካ ሀገሮች ከኤዥያ ከኦሺያና ከላቲን አሜሪካ ከአሜሪካ ከየትም አገር ከአፍሪካ ሀገሮች ሁሉ እየመጡ እዚህ ሕክምና ይማሩ ነበር። ምናልባት በአገራችን ላይ ካሉና ቀደምት ከሚባሉ የትሬኒንግ ሴንተሮች አንዱና ዋነኛው ሲሆን በተለያዩ አይነት የስልጣና ዘርፎችን ሲሰጥ ቆይቷል። ከዚህ ቀደም በዓለም የጤና ድርጅት ወይም WHO የስልጣና ማዕከል በሚል ተመርጦ አገልግሎት ሲሰጥ የቆየ ነው። አሁን ላይ የተለያዩ አይነት ዘርፈ ብዙ አይነት የስልጣና አይነቶችን ይሰጣል። ያው ሲጀመር በስጋ ደዌ በቲቪ በኤችአይቪ ነበር። አሁን ደግሞ ወደ 48 አይነት የትሬኒንግ ፓኬጆችን እየሰጠን እንገኛለን። ሞዳሊቲዎቹ ጋር ስመጣ ፌስ ቱ ፌስ ወይንም ገጽ ለገጽ ሰልጣኞች እዚህ መጥተው የሚሰለጥኑት አለ። ከዛ በተጨማሪ ደግሞ ብለንድድ ወይንም ቅይጥ ስልጠና ብለን የምንለው አለ። የንድፈ ሐሳቡን እዚሁ ሳይመጡ የቪዲዮ ኮንፈረንስ ሴታፕን ተጠቅሞ ባሉበት ቦታ ይሰለጥናሉ። ለፕራክቲካል ሴሽን ግን ወደኛ ይመጣሉ። ከዛ ውጭ ኮንሰልቴሽኖች እናደርጋለን። በደርማቶሎጂ ኤችአይቪ ኤድስ እንደዚሁም በሌሎች ተመሳሳይ የሕክምና ዘርፎች በሽተኛው እዚሁ ሳይመጣ ባለበት የእኛን ስፔሻሊስት ሐኪሞች ተጠቅመው የኮንሰልቴሽን ወይም የምክር አገልግሎት ያገኛሉ ማለት ነው። ይሄ ስልጠና ማዕከል ያው የሚሰጠው ቅድም እንደጠቀስኩት ሞዳሊቲዎቹ እና እንግዲህ ያንን ኮርዲኔት የሚያደርጉ ኦፊሶች አሉ ማለት ነው። የቅይጥ ስልጠና ኦፊስ አለ። እንዲሁም የተሰሩትን ስራዎች ወደ ሚዲያዎች የሚያወጣ ወይንም በዌብሳይት ላይ የሚያሰራጭ በፌስቡክ በቴሌግራም ያ ግሩፕ አለ። ከዛ በተጨማሪ ደግሞ ትሬኒንግን ኮርዲኔት የሚያደርግ ክፍል አለ። አድሚንና ማርኬቲንግ ክፍል አለን ማለት ነው። ከዛ በተጨማሪ ከሌሎች የስልጠና ማዕከሎች ለየት የሚያደርገው የራሱ የሆነ የሆስቴል አገልግሎት የሚሰጥ የስልጠና ማዕከል ነው። ይህም ማለት ምንድን ነው? ከተለያዩ ክፍለ ሀገራት ከተለያዩ ቦታዎች የሚመጡ ሰልጣኞች በሚመጡበት ጊዜ እነሱን አስተናግዶ የማደሪያ ቦታ፣ የመመገቢያ ቦታ በማመቻቸት ሙሉ የሆነ ኦል ራውንድድ የሆነ ሙሉ ሰርቪስ የሚሰጥ ከስልጠናም በዘለለ ሌሎች የሰልጣኞችን መሰረታዊ ፍላጎቶችን የሚያሟላ የስልጠና ተቋም ወይም ደግሞ የስልጠና ማዕከል መሆኑ ለየት ያደርገዋል። እንግዲህ ሆስቴል አገልግሎቱ እስከ 49 አልጋዎች አሉት። ሚል አገልግሎት ወይንም የምግብ አገልግሎት ሙሉ ይሰጣል። እንዲሁም የመኝታ አገልግሎቶችን የሚሰጥ ነው ማለት ነው። እና እነዚህ ክፍሎች ናቸው በስልጠና ማዕከል ውስጥ ያሉት። ወደ ሆስቴል ሰርቪስም ስንመጣ በአመት ከ5000-10000 በላይ ሰልጣኞች አገልግሎት ያገኛሉ ማለት ነው። የኛ ሰልጣኞች ብቻ ሳይሆኑ በዚህ ግቢ ውስጥ ለተለያየ አገልግሎት ለሪሰርች ሊሆን ይችላል ለተለያየ ነገር የሚመጡ እንግዶችም ይጠቀማሉ ማለት ነው። እንግዲህ የአለርት የስልጠና ማዕከል በሀገር ውስጥ ብቻ አይደለም ስልጠናን የሚሰጠው፣ ከሀገር ውጭ ላሉት ሰልጣኞች ስልጠናዎችን ይሰጣል። ለዛም ነው መላው አፍሪካ ከተለያዩ የአፍሪካ ሀገሮች መጥተው ስልጠናን እዚህ ያገኛሉ። ስፔሻሊ አድቫንስድ ሊፕረሲ ላይ እንዲሁም ሌሎች ከቆዳ ጋር የተያያዙ ስልጠናዎችን እዚሁ ነው የምንሰጠው ማለት ነው። እና ከተለያዩ ሀገሮች ይመጣሉ። አሁንም በተለያየ መንገድ እየመጡ ስልጠናው ያገኛሉ።
በዚህ ስልጠና ማዕከል በአመት ከ 2500 እስከ 3000 ሰልጣኞች በገጽ ለገጽ ስልጠናውን ይወስዳሉ። ያ ማለት ከተለያዩ የኢትዮጵያ ክፍሎች መጥተው እዚህ የሚወስዱ ናቸው። ከዚህም ውጭ እንሰጣለን። በተለያዩ ቦታዎች ላይ እየሄድንም እንደ አውትሪች ባለው እንትን ስልጠናዎችን እንሰጣለን። በብሊንድድ ወይንም በቅይት ስልጠና ደግሞ እስከ 300 እንሰጣለን ማለት ነው። ኮንሰልቴሽኖች ወይንም የምክክር አገልግሎቶች ደግሞ በአመት 100 እና ከዛ በላይ የምክክር አገልግሎቶችን እንሰጣለን። እኔ አለርት ገና እንደገባሁኝ አንድ ሰው ሲቀጠር አንድ ሐኪም ሲቀጠር ስለ ስጋ ደዌ ለአንድ ወር መማር አለበት መሰልጠን አለበት። ከነዚህ ከውጭ አገር ከመጡ ዜጎች ጋር ነበረ ስልጠናውን የወሰድኩት እናንተ ነው። ይሄ በቃ በየጊዜው በየወሩ ስልጠናዎች ነበሩ እና ይሄ የስልጠና ተቋማችን በጣም ረፒዩተብል ነበረ እና የታወቀ ነበረ እና በርካታ ከየትም አገር ነበር መጥተው እንትን የሚሉት እዚህ የሚሰለጥኑት ጥሩ ጥሩ መምህራን ነበሩ። ጥሩ ጥሩ የስልጠና መስጫ ተቋማትም አሉና ከዛ አኳያ በጣም በርካታ ሰዎች እዚህ መጥተው ሰልጥነዋል። ስልጠና የሚያገኙ አብዛኛዎቹ የጤና ባለሙያዎች ናቸው። የጤና ባለሙያዎቹ በምን አይነት መልኩ ይመጣሉ? ወይ በራሳቸው መጥተው ከፍለው ይሰለጥናሉ ወይንም ስፖንሰር በሚያደርጋቸው ድርጅት አማካኝነት መጥተው ይሰለጥናሉ። ከዛዎች ከጤና ነክ ውጭም ያሉት ለክ እንደ ፐብሊክ ሄልዝ ኢን ዴቨሎፕመንት ያሉ የስልጠና አይነቶችን ግን ማንኛውም ሰው መጥቶ መሰልጠን ይችላል በክፍያ ማለት ነውና የተለያዩ ፓርትነሮች አሉን አብረው የሚሰሩ። ለምሳሌ ሚኒስትሪ ኦፍ ሄልዝ ወይንም የጤና ሚኒስቴር፣ አዲስ አበባ ጤና ቢሮ እንዲሁም ሌሎች መንግስታዊና መንግስታዊ ያልሆኑ ድርጅቶች አብረውን ይሰራሉና በዛ ውስጥ ያሉ ጤናና ጤና ነክ ነገሮችን ስልጠና መውሰድ የሚፈልጉ ባለሙያዎች መጥተው እዚህ ስልጠና ይወስዳሉ። እንግዲህ በዚህ ስልጠና ማዕከል ቀደም እንዳልኩት የሞዳሊቲዎቹ አሉ። የገጽ ለገጽ አለ፣ የብሊንድድ አለ፣ የኦንላይን አለ። እንደዛም ሆኖ ግን ስልጠናውን በሶስት እንከፍለዋለን። አንደኛው ክፍል ውስጥ ሆነው የሚሰለጥኑት ስልጠና አለ፣ ንድፈ ሐሳብ ፓርቱን ማለት ነው። ሲቀጥል ደግሞ ወደ ፕራክቲካል ወደ ፔሸንት ወይንም ሪል ወደ ሆነው ቦታ ሳይዱ ዲሞንስትሬሽን ሩም አለን ወይንም ስኪል ላብ ብለን ምንለው ማለት ነው። እና ባሉት ሞዴሎች ፕራክቲስ ካደረጉ በኋላ ያንን ፐርፌክት ሲሆኑ ወይንም የተሻለ ሲሆን ነው ወደ ሪል ፔሸንት ወይንም ወደ ፕራክቲካል ሴሽን ምንወስደውና በሶስት መልኩ መክፈል እንችላለን እያንዳንዱን ስልጠና። ያ ደግሞ ምንድነው የሚያደርገው? የሚሰጠውን ስልጠና ኳሊቲውን ይጨምራል፣ እንዲሁም የሚሰለጠነው የጤና ባለሙያ ጥሩ ስልጠና ያገኛል። በተጨማሪ ደግሞ ሄዶ የተሻለ የጤና ዘርፉ ላይ አስተዋጽኦ ያደርጋል ማለት ነው። እና በዚህ የተሻለ ነገር እየሰራን ነው። ቪዲዮ ኮንፈረንስ ፕላትፎርሙን ተጠቅመን የምንሰጠው ስልጠና በጣም አዋጭና ማደግ የሚገባው ሁሉም መጠቀም ያለባቸው ነው። ያ በጥናት የተደገፈ ነውና ብለንድድ ወይንም ከገጽ ለገጹ ይልቅ የብለንድዱን ስልጠና ስናደርግ በዋጋ አንጻር 42% ይቀንሳል። ሰራተኞች ወይንም የጤና ባለሙያዎች ከስራ ገበታቸው የሚቀሩበትም በ47% ይቀንሳልና ይሄ የስልጠና ሞዳሊቲ መቀጠል ያለበትና ሁሉም ሰው ቢጠቀመው የሚል ሐሳብ ነው ያለኝ። ምናልባት ቀደም እንዳልኩት ይህ ስልጠና ማዕከል ረጅም አመታትን ያስቆጠረ ስልጠና ማዕከል ነው። ነገር ግን አሁን ላይ ከወቅቱ ጋር የዘመነ ደረጃ ለማድረስ በሚል የተወሰኑ የማሻሻያ ስራዎችን እየሰራን ነው። ምናልባት ከዚህ አጠገብ ላይ በምትመለከቱት ከዚህ ቀደም ለአዳራሽነት አገልግሎት የሚውል ሰፋ ያለ አዳራሽ ነበረ። ይህንን አዳራሽ ሪፐርፐዝ በማድረግ ወይም ደግሞ ሌላ ስራ እንዲኖረው በማድረግ ከሚሰጡት ስልጠናዎች በተጨማሪ በተግባር የታገዘ ስኪል ላቦችን ለማደራጀት ችለናል።
ስለዚህ ይሄንን ወደ አራት የተለያዩ ስኪል ላቦችና የራስ የሆነ ሪሴፕሽን ያለው ሰልጣኞች በሚመጡበት ጊዜ አርፍ ብለው ተስተናግደው ወደ ስልጠናም ይሄዱበት ሪሴፕሽን ሩም ያለው ከዛ በተጨማሪ አራቱም ክፍሎች ደግሞ በበቂ ሁኔታ የተሟሉ የተለያዩ መሳሪያዎች ያሉ ለስልጠናም ያገለግሉ በተለይ ጤናው ዘርፍ ላይ ስለሆነ ትኩረት አድርገን እንሰራው እንደ ጤናው ስልጠና የተለያዩ አርቲፊሻል ማኒኪንስ እንላቸዋለን ወይም ደግሞ አርቲፊሻል ሰዎች ሆነው የተለያየ አይነት የበሽታ ሁኔታዎችን እያስመሰሉ ሰልጣኞች ህክምና በሚሰጡበት ጊዜ ወደፊት የሚያጋጥሟቸውን ሁኔታዎች የመድማት ሁኔታ ሊሆን ይችላል የአስም በሽታ ሊሆን ይችላል የተለያየ አይነት የመተንፈሻ አካላት ችግሮች ሊሆን ይችላሉ እነዛን ሲሙሌት ያደርጋ ወይም ያስመሰለ ሰልጣኞች ወደ ትክክለኛ ወደ ማከም ወደ ህክምናው ዓለም ሲገቡ ደግሞ እነዚህ ነገሮች ቀድመው ተዘጋጅተው ውጤታማ የሆነ ህክምና እንዲሰጡ የሚያስችሉ የተለያየ ግብአቶችን በአሁን ወቅት አሟልተን በመያዝ ላይ እንገኛለን አሁን የነገርኩህ የማስፋፊያ ስራዎች እንዳሉ ሆኖ ምናልባት ሌላ ተጨማሪ ምጨምርልህ እዚህ ከጀርባ የምትመለከቱት አምቡላንስ ስቴሽን አለ ይሄ አምቡላንስ ምንድነው ቀደም ሰልጣኞችን የተለያየ ዘርፎች ላይ ስልጣና እንደምንሰጥ ገልጫለሁ ከነዚህ ስልጣናዎች አንዱና በዋናኝነት እየሰጠንበት የምንገኘው ዘርፍ የድንገተኛና የጽኑ ህሙማን የህክምና አገልግሎት ተኮር የሆነ ስልጣናዎችን እንሰጣለን ስለዚህ ምንድነው እነዚህ ምንሰጣው ስልጣናዎች ዝም ብለው ቲዮሪ ብቻ የሆኑ ወይም ደግሞ በተግባር ያልታገዙ የነበሩ ነበሩ ስለዚህ ይሄ ስልጣና በቲዮሪ ብቻ የሆነ ስልጣና እንዳይሆን እዚህ እኛ ሆስፒታል ላይ ለረጅም ጊዜ ቆይ ሆስፒታል አምቡላንስ ነበርን እሱ ሪፐርፐስ በማድረግ ሰልጣኞች እነዚህን በቃል ምናስተምራቸው የነበሩ ነገሮችን በተግባር ተፈትነው እያዩ የሚሰሩበት እያዩ የሚማሩበት አድቫንስድ የሆኑ አምቡላንሶች ናቸው እነዚህ እንደምትመለከቱት ውስጡ ላይ ያሉ የተለያዩ የቅድመ ህክምና ቅድመ ሆስፒታል ህክምና አገልግሎት የሚሰጡ የኦክሲጅን የተለያዩ ነገሮችን የያዘ አምቡላንስ ነው ስለዚህ በዚህ መልኩ እነዚህ ሰልጣኞች ይሄንን በቃ ቤዚክ የሚባል ስልጠና አምቡላንስ ላይ አንድ ሰው ማግኔት ያለባቸው ነገሮች ሆስፒታል እየደረሰ ሆስፒታል ከመድረሱ በፊት ያሉ ስልጠናዎችን የሚያገኝበት ይሄንን ሌላ አንድ ማስፋፊያ አድርገን የጀመርነው ፕሮጀክት ነው ማለት ነው የአለር ስልጠና ማከል ትልቅ ራይ ነው ያለን የምርምሩን ፓርት እንጨምራለን ብለን ነው እናስበው ሆስፒታል እንደመሆኑ መጠን የምርምር ስራዎች መሰራት አለባቸው የምርምሩን ፓርት አጉልተን እናወጣለን እንዲሁም ኦንላይን ትሬኒንጎችን እንጀምራለን በተጨማሪም የቴሌሄልስ እንጀምራለን ብለን ነው መናቀደውና እንግዲህ ሰፋ ብለን በሚቀጥሉት አመታቶች እንሰራለን ብለን ትልቅ እቅድ ይዘናል በዚህ አመት እንግዲህ የኦንላይን ትሬኒንጎችን እንጀምራለን በተወሰኑ ኮርሶች ያ አንድ እንትን ነው እንዲሁም በተጨማሪ የሪሰርች ወይንም የምርምር ፓርቱንም እንደዚሁ አካተን እንጀምራለን ብለን እናስባለን ምናልባት ወደፊት እንደ ቅድ በቅድ ደረጃ ሆስፒታላችንንም ሆነ ይሄ መታየውን የስልጠና ማዕከልን ለኛ ብቻ ሳይሆን ለአለርት ሆስፒታል ብቻ ሳይሆን በአገር አቀፍ ደረጃ ምርጥ የተባለ ብዙ ሰልጣኞች ሰልጥነውበት እዚህ ቦታ ላይ ሰልጥነው የቲዮሪም ሆነ የተግባር ስልጠና አግኝተው የሀገራችን የጤና ስርዓት ላይ የራሳቸውን የሆነ አበርክቶ የሚያወጡ ባለሙያዎችን የማፍራት እቅድ ይዘናል ከዛም በተጨማሪ ደግሞ ምናልባት አለርት ሆስፒታል ለመላው አፍሪካ ተብሎ የተቋቋመ ሆስፒታል ነበር ታሪኩን በሚመለከትበት ጊዜ ስለዚህ ያንን ታሪክ መልሰን የማምጣት ያንን ነዛን የስልጣና አይነቶችን በማዘጋጀት ከመላው አፍሪካ እንዲሁም ደግሞ ከፍም ሲል ከመላው ዓለም እነዚህ የህክምና የህክምናና የመሳሰሉ ስልጠናዎችን የመናሃሪያ ወይም ደግሞ ሴንተር ኦፍ ኤክሰለንስ የማድረግ እቅድ አለን ስለዚህ እነሱን እቅዶች አውጥተን እነሱን ለማሳካት እንግዲህ ቀን ከሌት እየሰራን እንገኛለን።